ዋናው እና ሲጠነጠን የነበረው ብዙ ሶሻል ሚዲያ ላይም ተቆራርጦ ሲተላለፍ የነበረው ከእናትሽ ጋር የነበረች ግንኙነት ጥሩ እንዳልነበረ ነው እዚብሔር መስገን ቆንጆ ትምቴትነ የተማርኩት ጎሎብኛ ያቅም ምንም ነገር ማለት ግን ፊዚካል አቢስ አለ እንደሱ ነው ያልኩት ከአባቴ ጋር በነበራት ሪሌሽንሽፕ የተነሳ እኔን ጥሩ ትሪትመንት አትሰጠኝ በምታወሩበት አጋጣሚ በምን አይነት ሁኔታ ነው የምታወሩት እንደናትና እንደልጅ ተግባብታችሁ ነው ወይ ሰላም ሆነን ያለምንም ንግግር ምናም ነገር አልፍ አንድ ቀን አልፍ እናሱን በመፍራት እና በመንቀጥቀጥ ነበር የሚጠብቀ ማለት ይቻላል ቅጣት ሌላ ነው ወይ ደግሞ ይሄ ለመጉዳት ደግሞ ስራ ውለሽ ምታደርግ ነገር ደግሞ ሌላ ነው ለእኔ ቅጣት አልነበረም እንዴት ነበር የምትቋቋሚው እንዴት ነበር የምታልፊው ከአንዱ ምት ወደ ሌላው ምት ተሸጋገሪ ከአንዱ ንግግር ወደ ሌላውን ንግግር በዋናነ አሁን እሱን ትተሹ ራሱ በዋናነት ያጣላን የአባቴ ማንነት ነገርኝ አልነግሽም አባትሽ አላሳደግሽም ከህፃንነትሽ ጀምሮ ያሳደግች እናትሽ ናት ስለዚህ አባትሽ ምን ያደርጋል እናትሽ አባትም እናትም ሆና አሳድጋሻለች አለች ዳቅጥ ብዙ ሰው ኮመንት ላይ ብሎኛል ምን ያደርግልሻል አንድ አመት ሆኖሻል የራስሽን ህይወት ኑሪ ምናምን አለ ግን ያሁሉ ሰው ወላጅ መፈለግ ምን ማለት እንደሆነ ወይ ደግሞ እሱ ያልደረሰበት ሰው ነው እንደዛ ነች ምናልባት ተደፍራ ሊሆን ይችላል በሽ ታስቢያለች እድሜን ጨርሻለው ታሪኬን እንዲ ነው ነው ብዬ የምነግራት ሴት ልጅ ይፈልጋለው ብዬ አስቤ ተመልሽ ሄድኩኝ ማድገዚን ሳት ተመልሽ የወጣው ጭራሽ አዲስ አበድልም ያለው ማለት ነው አልኳት ከዛ እኔ እንጃ እንግዲህ ያላቅም ብቻ እንደዛ ልናድግልሽ አለችም ስሙን እንኳን ተሳስታ እንዳትጠራ ታሪክ ስትነግረኝ እንዳልኩች አባትሽ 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 ነው እንጂ የምባለው ተሳስታ እንኳን ስሙን ጣር የሆነ ጊዜ ላይ ሊሞት ደርሶ ጠይቂው ተብዬ ተደውሎልኝ ሄጄ አይቸዋለወ ለምሳሌ ራስን ለመጉዳት መሞከር ትተርፍ ያለች ደግሞ ብዙ ጊዜ ሞክሮች ነበረ ሶስት ጊዜ ተረፍኩኝ ግን አንጀቴና ጨጓሬ ስስፔስ አለ የጤና ስጥልን እኛትብ ያድማጅ ተመልካቾቻችን አላችሁ ዛሬም የህይወት ገጽ የተሰኘው ፕሮግራማችንን ከሌላ እንግዳ ጋር እዚህ ስቱዲዮ ይዘንላችሁ መተናል የዛሬ እንግዳችን የዛሬ ባለ ታሪካችን እንደምታዩት ወጣት ደስ የምትል ፍልቅልቅ ናት መጀመሪያ እንኳን ደናመቀሽ እንኳንደና ቆያች መልካም የዛሬ አስራአምስት ቀን ምናምን አካባቢ ሶሻል ሚዲያውን በደንብ ተቆጣጥረሹ ነበር ታሪክሽን ሰምቸው ነበረ እውነት ለምናገር ማለት ብዙዎቻችን የምናልፍበት አይነት ህይወት ታሪክ ነው ያለሽ ከዛን መድፈር አቅቶን ኢቭን ቤተሰቦቻችን ማናገር ማንችልበት ሁኔታ ውስጥ ነን አብዛኞቻችን በተለይ ወጣቱ በተለይ ሴት ስትሆኝ ደግሞ ይበረታል እና ጀግና ሴት ነሽ አስባለሁ። ምክንያቱም መውጣት መቻለሽ ራሱ አንድ ራሱን የቻለ ቻሌንጅ ነው እንዴት ለመውጣት እንደወሰንሽ አንቺና ፈጣሪ ነው የምታውቁት አደለ ያለፍሽበትን መንገድ ይህንን ካልኩ ዘንዳ ኢቤስ ላይ ነበረ የመጀመሪያ ቆይታችን ያደረግሹ እዛ ላይ ያለውን ነገር ሙሉን አንደግምም ግን እስቲ ምን ነበር የተፈጠረው ስለ ታሪክሽ በጭሩ አስረጅ ላይ የቀረብኩበት ዋና ምክንያትም እንዲሁ ከቲክቶክ አይቶኝ ነው ሆስቱ ጌታቸው ሰላሳ ሆስቱ ማለት ነው ከቲክቶክ አይቶኝ ነው እና በዛ ሰዓት ፖስት የተደረገው የሚጠል በሽታ አለብኝ እና የፋሚሊ ሰፖርት ይሄኛል የሚለኝ ብዬሳራ ሞሰደታይም ብቻይን ነው መወጣው ነገሩ እንደሱ ሳውራ ነ ይሄ ሼር መደረግ አለበት ብሎ ደውለልኝ ከዛ ያው አባቴንም የፈለግኩ እንደሆነ አወቀ በዛውም እነሱ እነሱን አውረው ማለት መልካም ቤት ላይ ከነሳሻቸው ዋናው እና ሲጠነጠን የነበረው ብዙ ሶሻል ሚዲያ ላይም ተቆራርጦ ሲተላለፍ የነበረው ከእናትሽ ጋር የነበረች ግንኙነት ጥሩ እንዳልነበረ ነው ዲቴል ገብተሻ ውድኝ አይደለሽም ምክንያቱም እዛኛው ላይ በደንብ አውርተሽዋል ምን ከእናት ሽጋ የነበረች ግንኙነት ለምንድነው መጥፎ የሆነው እንዴትስ ነበር መጀመሪያ እንዴት አይነት ግንኙነት የነበራችሁ ከዛም በኋላ ደግሞ መጥፎ የሆነበት ምክንያት ምንድን ነው ያው ምክንያቱም እንዲ ነው እንዲ ነው ልልሽ አልችልም ምክንያቱም እኔም አላቅም ስነግራት ነዋይ እንደዚህ አይፈጠርም ኖርማል ነው ለታናሽታለች ለሁለታችን ተመሳሳይ ትሪትመንት አይደረግልንም በገንዘብ ዙሪያ አይደለም ምልሽ በዚህ አጋጣሚ እንደም ክሊር ላረገው የምፈልገው ነገር በጣም ቲክቶክ ላይ ምንም ላይ በችግር ያደግሻት መሲም የፋይናንስ ችግር የለም እኛ ቤት የገንዘብ ችግር የለው የአለመግባባት ምናምን ነው እንጂ ያለው እዚብሔር መስገን ቆንጆ ትምትት ነው የተማርኩት ጎሎብኛ ያቅም ምንም ነገር ማለት ግን ፊዚካል አቢስ አለ እንደሱ ነው ያልኩት ገንዘብ ችግር አለ አላልኩም በዚህ አጋጣሚ ግን ፌቨሪቲዝም እንበለው ማዳላት ግን በጣም አይን ያወጣ ማዳላት ማለት ነው ለመጨረሻ ልጅ ሁልጊዜም ያው ይዳላል ቤት ያለ ግን በጣም አይን ያወጣ ሆነ ለእኔ ግዳ ለመስጠት ከአባቴ ጋር በላት ሪሌሽንሽፕ ሪዘንት እያደረገችኝ መጣች መሰለኝ እንግዲህ አይደለም ለምትለሱ አንስጠቃት ግን ያው ስትናደድም ከምትናገረው ነገር አንጻር ምናምን ከአባቴ ጋር በነበራት ሪሌሽንሽፕ የተነሳ እኔን ጥሩ ትሪትመንት አትሰጠኝም እሱ ነው ብዬ ነው ማስበው እንደ እናትና ብዙ እንደማታወሩ ከዚህ በፊት ገልጸሻል ግን በምታወሩበት አጋጣሚ በምን አይነት ሁኔታ ነው የምታወሩት እንደ እናትና እንደ ተግባብታችሁ ነው ወይ ወይስ ያው ሰላም ስንሆን የምታወራበት መንገድ አላት ላይ የተወሰኑ ነገሮችም ታሪኮችም ስለሱ ምናምት ነግረኝ ሰላም ስንሆን ነው ሰላም ስንሆንም ነው አንዳንዴ ምን ነግራት አለው እንደዚህ እንደዚህ ኮ ነው አንዳንዴ ለእኔ ሚስትሪት የምታደርገኝ ይመስለኛል ምናምን ይላት አለሁ አይደለም ምናምን ምናምን ትላለች ሁሉም እንደሚለው ከዛ ግን ያው ነው ተመሳሳይ ነው ሰላም በሆነች ጊዜ የምትነግርች ነገሮች አሉ በተለይ እዚህ ፕሮግራም ላይ ዋናው የመጣሽበት ጉዳይ አባትሽ የሚፈልግ ነው እና እነዚህ ፍንጮች ይሆናል አድማች ተመልካቾቻችን ብለን ስለምናስብ ሰላም በምትሆኑ ሰት የምትነገሪች ነገሮች እንዳሉ አውርተናል ነው ምን ምንድ ነበሩ ምን አይነት ነገሮችን ነው እንደ ፍንጭ ተሰጥሽ ነበር ብዙም ነገር አትለኝም እንግዲህ ስፔሻ ስለሱ አፒሬንስ ይህንን ይመስላል ይህንን ይመስላል አትለኝ ማቀው በጣም ደማቅ ጥቁር ከይሊ ጸጉር እንዳለው እሱን አቃለው ረጅም ነው እና ፀይም ወይ ቀይ ነገር ወደ ቀይ የሚያደላ ከለር እንዳለው ፊቱ አውቃለሁ እና ሞያሌ ድረስ እንደደረሱ አውቃለሁ የነገዱ ኦሮሚያ ሀገራት ላይ በጣም ይነግዱ ነበር ይሄ ቡና ከሰል ምናምን አለ አደለም እንደዚህ ይነግዱ ነበር አንድ ላይ የእናትሽ ስራ ንግድ ነው አይደል በዛ ሰአት መልካም ይሄ ሰላም በምትሆኑበት ሰዓት የምታወሩት ነው ሰላም በማትሆኑበት ሰዓት ደግሞ ህይወታችሁ ምን ይመስላል ቤት ውስጥ እንዴት ነው የምትቀበልሽ ምክንያቱም ሁሌ ፍቅር አይኖርም መግቤ ላይም እንዳነሳሁትኝ አብዛኛውን ጊዜያችሁን የምታሳልፉት ባለመግባባት በጸብ ነው እና ያንን ጊዜ ስ ወደኋላ መለስ ብለሽ አስታውሽን እና ምን ይመስል ነበር እንዴት ነበር እንዴት ነበር የምታልፍ ያው ጠዋት በተው ማታ ነው የምትገባው የስራ ሁኔታ እንደዛ ስለሆነ ግን ቤት ባለችበት ትንሽም ሰዓት ቢሆን በቃ ሁሌ እንዴት ልበልሽ ጥል ድብድብ ንግግር አለ አደለም ሁሌም እንደዚህ ነው ሰላም ሆነን ያለምንም ንግግር ምናም ነገር አልፍ አንድ ቀን አልፍ ሰላም ሆነን ማለት ነው እንዳልኮች ነው ፊዚካል አቢስ የቆመው መታመም ምክንያቱም ሆስፒታል በሄድንበት ሆስፒታል ሁሉ ወንዳ ለቤታችሁ ይሄ ሴክል አቢስ እየደረሰባት ብላ ይሆናል የሚለው ነገር ስለሆነ መጀመሪያ ዶክተሮች የሚጠረጥሩት ወንዳለ ቤታችሁ። እኛ ቤት ደግሞ የለም እና ዘሴንግ የለም ከዛ ዲስ ሊኖር አይችልም ምቶ የቆመው የዛ ጊዜ ነው ች ሚንስ እኔ አስራሁለት ያክፍል ነበርኩ ማለት ነው እስከ አስራሁለተኛ ድረስ ኮንቲኒስሊ አቢዩስ ነበረ ቤት እና በቃ በተቻለን አቅም እንትን ላለማድረግ እሞክራለሁ የሆነ እሷን ወደንዴት ወይ ወደ ንግግር ማያስገባትን ነገር ለማድረግ እሞክራለሁ ግን አይታጣም የሆነ ነገር አይታጣም ትንሽዋት ነገር እሷ ጋር ጎልታ ስለሆነ የምትወጣው አይታጣው እናቶችን በመስራት እና በመንቀጥቀጥ ነበር የሚጠብቀት ማለት ይቻላል ብዙ ጊዜ እንደዛ ነው መታ ካሁን ከሁም ምን ትላለች ታረጋለች ብዙ ምቶችን እንዳስተናገድሽ ከእናትሽ ነግረሽናል እና እንደ አንድ ኢትዮጵያዊ ይሄ ኖርማል ነገር ነው ብዬ ነው የማስበው አይ ቲንክ ይህንን ሀሳብ ብዙ ሰዎችም ለአንቺም ሼር አድርገው ይሻሉ ብያስባሉ መመታት መቀጣት ለጥሩ ነገር ከሆነ ምንም ችግር የለውም የሚል አስተየት የሚሰጡ ሰዎች አሉ አንቺ ጋር ሲሆን ግን አይ ቲንክ ከዚህ ከፋ ነው አደለም ቅጣት ሌላ ነው ስራዬ ብሎ ደግሞ አንቺ ለመጉዳት መሞከር ደግሞ ሌላ ነው መንገድ ላይ ስትደባደቢ ከሰው ጋር ሊቀጣሽ ነው ወይስ ሊደበድብሽ ነው የሚፈልገው ሊቀጣሽ አይፈልግም ቅጣት ሌላ ነው ለልጅ የሚደረግ ቅጣት ሌላ ነው ከዚህ ምን ያስፈልጋል ክፍል የነበር ከ አስራ ሰባት አመት ነው ልጅ ነኝ ገባሻ ቅጣት ሌላ ነው ወይ ደግሞ ይሄ ለመጉዳት ደግሞ ስ ድረስ የምታደረግ ነገር ደግሞ ሌላ ነው ለእኔ ቅጣት አልነበረም ተደብልበሽ ምናምን ትምህርት ቤት ትይዙ ነበር አይደል አዎ የጓደኞች የትምህርት ቤቱ ምላሽ ምን ነበር አንዳንዴ ወላጆች ልጆች ተጎድተው ሲያዩ ወላጆች ተጠርተው እንዲህ ለማነጋገር ይሞክራል አብዛኛው ትምህርት ቤት እና የትምህርት ቤት ትሪት መልሽ እንዴት ነበር የሚሄደው ይህን ያለ ፊቴ ላይ የሚያስታወጥ ስልሽ ወይ ያብጣል ወይ የሆነ ነገር እብጠት ደግሞ ታሽቶ ይመለሳል እንደዛ ራሷ ትመተኝና ራሷ ታሽልኛለች ስለዚ እሱም አንድ እሷ አለ ሁለት ደግሞ እኔበት ያልኩት አቅም በፀጉርሽም በምንሽም ተደባቢቀልች ከዛ ምንሆነች ነው አንደኛ የሚጥለኝም ነገር እንዳለ ስለሚያውቁ ፍድቄ ነው ላሉ በሱ ነው የሸፍናት የነበረው ብዙም አላወረም ሳይሆን አላወረውም ትምህርት ለአስተማሪም ተናገር አያደረቅም ቅርብ ልምላቸው ጓደኞች የራሱ ተናገር አያለቅም እንደዚህ ያለ እናቴ እንዲ ታደገኛል ስ ነበር የምትቋቋሚ እንዴት ነበር የምታልፊ ከአንዱ ምት ወደ ሌላው ምት ተሸጋገሪ ከአንዱ ንግግር ወደ ሌላው ንግግር ከዛሬ ነገ እንድትናፍቅ የሚያደርግሽን ነገር ምን ነበረ ምንም አልነበር ካየሽ ኢንተርቪው ላይ ሲወሳይ ዳለንበርኩ ጊዜ አርቸዋለሁ ምንም ላይክ የሆነ ሰዓት ላይ ሁላ ያስጣላኝ ነበረ ይህነ ሰዓት ከእንቅልፍ በስራት እየኖርኩ እንደሆነ ንሳ ቀናደዳሉ ለምን ላሉ ከፈጣሪ ሽቃ የምትጣዩ ነገር አለ ለዚህ ነው እንዴት የፈጠርኩት ምና ምትዩ ያስጣላል አንድ ለሁለት ዓመትም ወጥቼ ከቤት አክስቶቼ ጋር ኖር ያለሁ በዚ የተነሳ ማለት ነው ከዛ የቅርታ ብላኝ ነው የተመለስኩት በቅርብ ማለት ነው ላይ አሁን ዛሬ ስድስት ወር ከዛ ተመሳሳይ ነገር ነው ንግግሩ ያው ነው አልቆመም እኔ ደግሞ አሁን በዋናነት አሁን እሱን ትተሹ ራሱ በዋናነት ያጣላን የአባቴ ማንነት ንገሪኝ አልነግሽም ወደ አባትሽ ማንነት ማውራት ከጀመርም አባትሽን ለመጠየቅ አሁን የጀመርሹ ማለት ሀ አንድ አመት ሲሞላሽ ወይም አስራ ስምንት ዓመት ሲያልፍሽ ነው አባቴን ብለሽ መጠየቅ የጀመርሹ አስራ ስምንት ሳይሆን ሀያ አንድ ሰው ነው የጠየቅሹ ወደዛ ቤት ተመልሽ እንደማልገባ እርግጠኛ ስሙ ምክንያቱም ራሷ ቤት የኖርኩኝ አባቴ ማን ነው ብላት የሚሰጠኝ ሪስፖንስ ስለማቀው ማለት ደፍሬ የሆነ ቀን ስሙን ጠቂያታሉ ምን ይሰራልሻል ነው የተባልኩት ስል በስሙ እንደማትጠር በማን ምትጠር ባክስቴ ባልስን ባክስቴ ባልስን ነው የምጠራው ስለዛ ስለሱ ማቀው ምንም ኢንፎርሜሽን የለም ከስሙ ጀምሮ ብዙ ሰው ይለኛል ኢቤስ ላይ ለምናት ቀርቢ ቲክቶክ ላይ መቅረብሽ የእሱ እድሜ ኩያ የሆኑ ሰዎች የሚያውቁት ሰዎች እኮ ቲክቶክ ተጠቃሚ አይደሉም ትልቅ ሰው ስለሆነ ማለት ነው ስለዛ ተደራሽነት አይኖርሽ ምናምን ይሆኛል ግን ኢቤስ ላይ ለመቅረብ ግዴታ የሷን ስምና የሷን ፎቶ ይዤ መቅረብ አለብ ስሙንም ጭምር ስለማላቅ ማለት ነው እሱ ደግሞ ያስቀጣል ስለዛ ኢቤስ በዚህ የተነሳ አልተስማማ እሷን ለማቅረብ ማለት ነው እኔ ምንም ምን ብዬ ያስገድዳቸዋሉ መጠየቅ እንኳን አንችልም አይደለም ማስገደድ ገባሻ እነሱን ሪስክ ላይ ጥዬ የራሴን ህይወት አላስተካክልም ስለዛ ያው ያለን ብቻኛ አማራጭ እሷእና እሷ ብቻ ናት እሷ ከተናገረች ነው ከእሷ ውጭ ሌላ የሚያቅ ቤተሰብ የለም የለም የሚገርምች ነገር እሱ ነው አንዱ አክስቴ ታቃለች መሰለኝ ግን መጀመሪያ ቲክቶክ ላይ የሰራት አባተኛ ፋልጉኛ ብዬ የሰራትን ቪዲዮ ስታይ እንዴ እንዴት እንደዚህ ፖስት ታደረጋለሽ ምንስ ቢሆን በትነገር ፊስ ለምን ፖስት ይደረጋል ብላ በጣም ተቆጣች በስልክ ደውላልኝ ከዛ አልነግር ብላኝ ነው በጸባይ ጠይቀታለው ባይ መጀመሪያ ፖስት ከማድረጊ በፊት ንገሪኝ አለበትን ከአንድም ሁለት ጊዜ ሶስት ቀን ምናምን ጠይቀታለሁ እንቢያለችን ከዛ እሺ እንደዛ ከሆነ በራሴ ልፈልገው ነው ብዬ ነገርዳት እንደሱ የሚለውን ቴክስ ከተናገርኩ በኋላ ነው ፖስት ራሱ ያደርኩት ጅሄ ከመሬት ተነስቼ ዝም ብዬ ፖስት ያደርኩት ነገር አይደለም። ሞክር ያለው የቻልኩትን ያህል እንዴት ፖስት ይደረጋል እንደዚህ ስሟን ምናምን ያለ ፍቃዷ ምናምን አልችም እኔ እንደዚህ ከምትቆጭኝ እሷን እንዴት የወለዳትን ሰው አይደንቲቲ ትከለካያታለች ብለች ለምን እንትናትኝ አልኳት ያው ብቻ በእኔ ላይ ነው የፈረዱት ሁሉ ቤተሰቦች ማለት ነው ሁለቱማ ማወቅ ይፈልግሽ ሸምድ ለምን ማለት አሁን ብዙ ሰው እንደሚያስበው አባትሽ አላሳድግሽም ከህፃንነትሽ ጀምሮ ያሳደገች እናትሽ ናት ስለዚህ አባትሽ ምን ያደርጋል እናትሽ እናትም እናትን ሆና አሳድጋሻለች የሚሉ መልሶች አሉ አይደሉ የሚሉ ጥያቄዎች አሉና ና አንቺ አባትሽ ማግኘት የፈለግሽበት ዋናው ምክንያት በመጀመሪያ እናት እናትም አባትም ሆነ እሱን በእርግጥ አሳደጋኛለች በስርዓት ምንም ነገር ሳይጎልብኝ ግን እናትሽ አባትሽ ልትታካልሽ አትችል አባትሽም እናትሽን ሊታካልሽ አይችልም እስካሁን ድረስ በነበረው ሲትዌሽን የተነሳ ከእሷ ጋር ባለ የተነሳ ዝም ብዬ ቆይቻለሁ የማወቅ ፍላጎቱ ቢኖረኝም ማለት ነው ሁሌ ስጠይቅ ፊት ስለምነሳ ዝም ብዬ ቆይቻለሁ ግን አደ አንድ ወላጅ አባቴ ነው ስለሱ በወሬ በወሬ የምሰማው ታሪክ አለኝ ፕላስ ደግሞ በህይወት እስካለ ድረስ ማወቅ እፈልጋሉሁ። ገባሻ ይሄ ምንም ጥያቄ ራሱ ሊሆነ መሆን አልነበረበትም በእርግጥ እንዳል ብዙ ሰው ኮመንት ላይ ብሎኛል ምን ያደርግልሻል አንድ ዓመት ሆኖሻል የራስሽን ህይወት ኑሪ ምናምን አለ ግን የሁሉ ሰው ወላጅ መፈለግ ምን ማለት እንደሆነ ወይ ደግሞ እሱ ያልደረሰበት ሰው ነው እንደዛ ትረጃት ይ አባት አባት ስለሆነ ብቻ የማወቅ መብታለች ልጅ እያለች ግን ጠይቀሽ አታቂም ለምንድን ነው በአክስቴባልስ ስ የምንጠራው ለምንድን ነው የአባት የሌለኝ ወይ ከአባት ጋር ያለሽ ግንኙነት ምን ነበረ አይ ቲንክ ሁለተኛ እህትሽ ከሌላ ሰውን የተወለደችው እና እሱ ላይ ተመልሰን እንመጣበታለን እንደዚህ የሚሉ ጥያቄዎች ጭንቅላት ውስጥ ይፈጠራሉ ብያስባለሁ ና ጠይቀታ ሞከርሽን ነበር ያው ሞከር ያለው ግን እንዳልኩሽ ፊት ትነሳኛለች እና ያስፈራል ከእሷ ጋር እንዲሁም እንዲሁነች ና ይሄ ለጥል የሚያነሳሳ ነገር መጠየቅ ያስፈራል ከዛ ልጅ እየነበርኩኝ ደቀታለሁ ትዝልኛል አንድ ጊዜ ከዛ ነው አሁን ደግሞ እንደዚህ ማውራት ምናምናምን ብላ ተቆጭታይ አለፈችው ከዛ በኋላ ጠይቅ ያለቅ ያለውን ጥያቄ ዝም ምንም ሳልጠይቅ ምንም ሳልናገር ዝም ነው ትምር ያለት አባት ያላቸውን ሰዎች ስታይ ከአባቶቻቸውን ጋር ሲዝና ዜ ሲያደረጉ ን ሲያለቅሱ እና አይዞ መባል በጣም ትልቁ ነገር ነው አደለም በቤተሰቦቻችን አይዞ አይዞ አለው ለመባል ትልቅ ነገር ነው እና እንደዚህ አይነት ሰዎች ስታይ ምንድ ይሰማል በጣም ይሰማሻል በጣም በተለይ ደግሞ በህይወት እንዳለ እያወቅሽ ምን እንደሚመስል እንኳን ይሄ በጭንቅላችን እንኳን ኢሜጅ ፈጥረሽ እንደሱ እንኳን እንዳደረግ አልተፈቀደልኝ ምንም ማቀው ነገር ስለሌለ ስለሱ ማለት ነው ሳይ ወይ ታድለው ከማለት ውጭ ምንም ሌላ ማድረግ የምችለው ነገር የለም ግን ያው ይሰማሻል እርግጥ ይሰማሻል ከህትሽ ጋር በአባት እንደምትለያዩ አውርቶሽናል እና በምን በስንት አመትሽ ነበረ ህልች የተወለደች አንቺ ምን ያህል አመት ከሆንሽ በኋላ ስድስት አመት ስድስት አመትሽ ላይ የእሱ አባት አብሯችሁ ነበር የሚኖረው እኔ እስከ አስራ አንድ አመት ያሰደገች አክስቴ ናት ከናቸው ካልኖርሽ ከእናት ጋር አልኖርኩ ስለዚ በዛ ሰት አብሯት ይኖር ነበር እኔም እናቴ ጋር ከመጣው በኋላ እስከ እርግጠኛ ደለውኝ ካልተሳሳትኩ ግን በጠነኛ ክፍል እስኪደርስ ድረስ ሚንስ ወደ ሶስት አመት አብሮ ኖሯል ከዛ በኋላ እነሱም ተጣሉ ተለያዩ ትሽ ታቃለች አባቷ አንደሆነ ው በዛ ሰዓት ልጅ ነበረች ግን ያው ምርጫ ነበራት እንደዚህ ምልሽ ለመመሰለች ብዙ ሰው ሚስትሪትመንት አለ ስል እንደ መጨረሻ ልጅ አለች ኖርማል ለው ስለሚለኝ ማለት ነው በጣም አጭሩ መንገድ ለማስረዳት ሚስትሪትመንቱ ይሄ ነው ልጅ ነበረች በዛ ሰዓት ታናሽ ኔ ስት አመት ስምንታ ክፍል የነበርኩኝ 13 ዓመት ቢሆን ነው በዛ ሰዓት ምርጫ ነበራት ነው እንግዲህ ዘጠኝ ዓመተው ቢ ስምንት ዓመት ብቻ እንደዚህ ልጅ ነበረች ትፈልጋለሽ ወይ እንዲቀጥል ህይወትች ላይ ተብላ ምርጫ ነበራት እሷ ደግሞ ኦፍኮርስ አሁን የምትለው አባት ነው ከባሻው አሁን የምትለው በእሱ የተነሳ እሺ ብላ ተቀብላ እናቴ ኮፓረንት እያደረገች ነው እስካሁን ድረስ አብሮ አይደሉም ግን እንዴት ነው ለልጅ ብለሽ የምታስመስዩም ነገር አለ አይደለ እስካሁን እድሜ አሁን አስራ ክፍል ደርሳለች አስራአምስት ዓመት ሆነ እስካሁን ደስ ኮፓረንት እያደረጋች ነው እኔ ግን በገዛ ፍቃዷ ላይ ያየች አሁን ደግሞ አሻሳይኝ ስል ኢግኖር የተደረጉት ሙሉ ነው ከዚህ በላይ ሚስትሪትመንቱን ያሳያል ብዬ ሌላው ማስበው ነገር የለም ምናልባት ተደፍራ ሊሆን ይችላል አይደለም ታስብ ያለች አይደለም ከሷ አፍ የወጡ ነገሮች ስላሉ የተለያዩበትን መንገድ ተናግራለች ምን ነበር የተለያዩበት መንገድ ሌላ ቤተሰብ ነበረው እሷ ማታቀው እሷ ደብቋት ከእሷ ጋር ነበር በዛ ሰዓት አወቀች በእሱ ጓደኛ በኩል አወቀች ተለያየች አልፈልግም ብላ ወጣች ከዛ ተመልሳ አሰበችበትና ይሄ ከራሷ አፍ የወጣ ነገር ነው ያለች ነው ከራሷ ይፈጣ ነው አሰበችበትና ልጅነቴን የጨረስኩበት ነው እድሜን ጨርሻለው ታሪኬን እንዲነው ነው እንዲ ነው ብዬ የምነግራት ሴት ልጅ ይፈልጋለው ብዬ አስቤ ተመልሽ የሄድኩኝ ማድገዜን ሳት ተመልሽ የወጣው እና ከተወለድኩኝ በኋላ እኔ እንዴት ነው ይቅርታ ሊል ወርቅ ብር በሻንጣ እና ደግሞ ካሽ ገንዘብ ማለት ነው ከሽማግሌዎች ጋር እነዚህ ደመካሻ ተይዘው ከዛ ሽማግሌ ደግሞ ሊያስታርቅ ማለት ነው ይዞ መቶ አልፈልግም ብዬ አባረር እሺ አሁን እንኳን አንድ ሊያት ልጅቷን ፊቷን ሲላት አልፈልግም ብዬ አባረር ያለው ናት የከለከለች እንደ መቀጣጫም አይነት ነገር ማለት ነው ጊዜን ጨርሰብኛል ምናምን እንደ መቀጣጫ ተጻደረገች አሁን ተደፍራን የወለደችሽ ፓስቷን አታቂም ምክንያት እንደለያየችሽ አታቂም ምናምን ለሚለው ይሄ መልስ ይሆናል ብያስባለ ተደፍራ እንዳልሆነ አውቃለሁ ወይ ደግሞ ይሄ የቀጠቀጣት ምናምን ቢሆን ትነግረኝ ነበር ብዙ ነገር ስለሱ ስለምትነግረኝ እንደም ተቆጪ ስለሆነች ሀይለኛ ስለሆነች ይችለኛል ለምትለው ባህሬን ይረደዋል እና በደንብ ለምትለው ከዛ በኋላ ምናልባት ቤተሰቦች ይህንን ቪዲዮዎች አይተዋልእና ጥቆማ እንደ ጥቆማ ወይም ደግሞ ፍንጭ የሰጠሽ አካል የለም አያቁትማ ማለት ስሙን እንኳን አያውቁትም ማንም አያቅ ቅድም እንዳልኩች ምናልባት አንዷ ክስቴል ልታቅ ትችላለች ግን እንዳልኩች ለእሷ ነው ሳይድ የያዘች ያለ ፍላጎቷ የእናቴን ስም ያለ ፍላጎቷና ፎቶና ስም ያለ ፍላጎቷ ፖስት ስላደኩኝ እንዴት ታደረጋለሽ ተብሎ ለእሷ ነው ሳይዴት የያዘው እና እንደእንዴት ሊበልሽ እንደ ቀብድም በጉባዩ ቪዲዮን አውርጁ እና ሎኬሽኑ ልላከልሽ ያለበትን ወይ ደግሞ ከነስ ሞ እንዲ እንዲህ ቦታ ነው ሂጅ እናፈልግ ከዛ ጭራሽ አዲስ አበት ያለው ማለት ነው አልኳት ከዛ እኔ እንጃ እንግዲህ ያላቅም ብቻ እንደዛ ልናድርግልሽ አለችኝ ይሄ ነው ይሄ ነው ብላ ራሷ ታሳየኝ ሱስጣና ሳ ምታቀው ይሄ ነው ብላ ራሷ ታሳየኝ ሎኬሽኑ እዚህ ጋር ነው ብላ ራሷ ታሳየኝ ልክ እንደዛ ብላችሁ አዎ ኔ ኔ ልወቀውና አልፈልግሽም ይበላይ አንድ አመት ሙሉ ማላቃት ልጅ አሁን ኮኔክሽን አልፈጥርም ይበላይ እሺ ብዬ ይቀመጣለሁ ማንነቱን አውቄ ማለት ቀባሻ ውሰዱና ሳይኝ ከዛ በኋላ ቪዲዮን አወርደዋለሁ አልኳት በቃ አሁን አታወርጁም አሁን አላወርደውም እሺ በቃ እጄ ማለች ቪዲዮ እናተሻላችሁ ታለች መልስ አልሰጠች ከዛ በኋላ ድጋሚ ታናገሪያት ቤት ውስጥ ግን ምንም አይነት ፍንጭ የለም ማለት እኔ አሁን እንደዚህ አይነት ነገሮች ብዙን ጊዜ ፎቶዎች ይቀመጣሉ ምንም ነገር የለም ምንም ስልሽ ምንም በቃ ምንም ለእሱ ፎቶ የለም ስሙን እንኳን ተሳስታ እንዳትጠራ ታሪክ ስትነግረኝ እንዳልኩች አባትሽ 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 ነው እንጂ የምባለው ተሳስታ እንኳን ስሙን ጠርተው ተሳስታ ብዙ ጊዜ እንደምትመታሻወርቶችን አለና ንዴት ላይ ስትሆን የምትናገራቸው ነገሮች ምናልባት እንደ ታሪክ ወይም አባትሽን እንደምፈለገ ፍንጮች ይረዱች ከሆነ ምንም አይነት ንግግር አትናገርም ከእሱ ጋር በታም ከስድብ ውጭ ሌላ ነገር አባቱ እንዲያርጎኝ አይነት ነገር የለውም ከሱ ጋር በተገናኘ ስድብ አለው እንጂ ሌላ ነገር አይ ቲንክ በጣም ከባድ ነው አባቶችን ለማግኘት ይመስለኛል ቲክቶክ ላይ ምን ያል ሰው ቪዲዮሽን እስካሁን ድረስ እየሄደ ነው ግን አሁን መጨረሻ አሁን ካየሁት ሁለት መቶ አስር ሺ ጠብቷል የእናትሽን ና የንችን ፎቶ ያለበትን ምስል ነው ቲክቶክ ላይ ያጋራሹ እና የሶሻል ሚዲያ ማህበረሰብ ምንም አይነት ፍንጫ አላገኘሽ የሆነ አንድ ልጅ ነበረ የእሷ ስም ጋር ተመሳስሎበት መስየው ግን ታሪኩን መጫሻ ላይ ሲለኝ ሲነግረኝ ሴትዮዋ አስካው ድረስ ያለችው ትግራይ ሀገር ውስጥ እና አለች በህይወት ምናምን ስለዛ ያው እንደዛ መስሎ ነበር አይደለም በ ከሱ ውጭ ግን ማንም ሌላ እንትን ያለ የለም። አባትች በህይወት ይኑር ህይወቱ የለፍ የምታቂው ነገር አለ ማለት በጭምጭምታ የምታቂው ነገር ካለ የሆነ ጊዜ ላይ ሊሞት ደርሶ ጠይቂው ተብዬ የተደውሎልኝ ሄጄ አይቸዋለ ግን አሁን እንደዛ እንዳልተባለ ተመልሶ እየሄደ ነው አልሞተም ደና ነው አለች ከጠየቀችው ከአራት ከሶስት ወር በኋላ እንደዚህ ብለኛለች ስለዚህ ቢሞት እሷ የመስማት እድላላ አላት አላቅ እና ህይወቱ ቢያልፍ ትነግረኛለች ብሎች ታስባለች አትነግረኝ አባቱን በህይወት ነው ያለሹ እና ህይወቱ ቢያልፍ ምናልባት እናቸው የደበቀችች ለዚህ ከሆነ ህመሙን እቋቋመዋለሁ ብሎች ታስባለች እንግዲህ በእርግጥ ቦታው ላይ ካለንኩኝ እንዲ ነው እንዲ ነው ልልሽ አልችልም ግን ያው በእኔ እንጃ እንዴት ንት እንደምለው አላቅም ባይሆን ይመረጣል ስ እሱማ የሁላችን የምኞት ነው ግን ምናልባት እናቶች የሚደብቁበት የሚከለክሉበት የራሳቸው የሆነ ምክንያት አላቸው ብያስባለኝ አንቺም ቅድም አንስተሸዋል ከጀርባ ምን እንዳሳለፈች የምታቆሷ ብቻ ናት ባለው ነገር ጥሩ መንገድ ላይ እንደነበረ እና ከዛም በኋላ ግን አንዳንድ ሰዎች በስተት የሚወስኑት ባላቸውን ወይም የልጃቸውን አባት የሚቀጡት ልጅ ባለማሳየት ይሆናል በተቃራኒ መንገድ ደግሞ ምናልባት አባትሽ ጥሩ ሁኔታ ላይ ሳይሆን ቀርቶ ወይም ዚህ ምድር ላይ ሳይኖር ቀርቶ ሞቱን ከምታቅ አይ አባት የለኝም ብላ ብትኖር ይሻላል የሚል አስተሳሰብ ውስጥ ሆና ከሆነ ነገር ተቀባይነት አይኖረውም አንደኛ ይህን ሁሉ አመት በገዛ ፍቃዷ ዝም ብላኝ ቆይታለች ስለሱ ማውራት ስትጀምርም በራሷ ሰዓት ነው ወራችሁ በእኔ እኔ ብዙ ነገር ጠይቅያት ገፋፍቻት አደለም በራሷ ሰዓት ነው ተነስታ ማውራት የጀመረችው አባትሽ እንዲሆኑ አባትሽ እንዲሆኑ ማለት የጀመረችው ልወቀው በህይወት እንዳለ አውቃለሁ አኮርዲንግ ተሃይ ማለት ነው በህይወት እንዳለ እስካወቅኩ ድረስ ደግሞ ህይወቱ ሲያልፍ እንኳን መናገር አለባት ብዬ አስባለሁ ይንጃ ካልተናገረች አላቅ ግን ያው በእርግጥ አትነግረኝም እንደማትነግረኝ አውቃለሁ። ግን እንደዛም ሆኖ ከሆነ ወይ ከምለፋው ከባሻ ቁርጡ የምትነግረኝ ጥሩ ነው እንደ መረጃ ለአድማጭ ተመልካቾቻችን እንደ መረጃ የምታቀርቢ ነገራለች። ምናልባት አባቴ እንደዚህ አይነት ሰሆኑ ይህንን ይመስል ነበረ እንደዚህ አይነት ጓደኞች ነበሩት የምጠረጥረው እዚህ ሀገር ነው ይሆናል ብዬ የማስበው ምክንያቱም ወደ ሞያሌ ላይ ብዙ ትሰራለች ናም ብለሽ ነበር እና የምጠረጥሪያቸውን ነገሮች እንደ ፍንጭል አድማጮቻችን የሚው ከሆነ ነገር ና ያው የምጠራጠረው ምልሽ የለም በቃ ስለ ቁመቱ እና ስለ ፀጉር ብቻ ነው ማቀ ከዛ ውጭ ላስረዳሳት ከዛ በተረፈ ደግሞ ይነግዱ የነበሩት ከአዲስ አበባ ነው ኦሮሚያ ክፍለ ሀገራት ላይ እና ከሱ እስከ ሞያሌ ደርሰዋል አይንክ እሷ እንደም ኬንያም የተወሰነ ወራት እስከመቆየት ደርሳለች መሰል ስለዛ እንደዛ ነው አክስቴም ደግሞ መቼ ለታደውላ ካለችው ነገር አንጻር ትልቅ መታት አሳየኝ ይሄነው ይሄ ትበለኝ እሱም ብቻ የሚፈልገው ከእሷ ሌላ ነገር አልፈልግም ስላት የትም ይሁን እንግዲህ ያለውን ሎኬሽን ነግሻለው ከአዲስ አበባም ውጭ ቢሆን ሄደሽ ራስሽ ሻገኝ ትልቅ ከሆነች አንቺ እሷ ምን አስፈለገችሽ አለች ሚንስ እንግዲህ ከአዲስ አበባ ውጭ ነው የሚኖረው ማለት ነው ሌሎች ከተሞች ላይ መልካም እናትሽን ለማውራት እንሞክራለን እኛ አሁን ሳይሆን በሌላ ክፍል እናትሽን አውርተን ያለውን ነገር ለማጥራት እንሞክራለን ከእግዚአብሔር ጋር አባትሽን አግኝተሽ መልሰን በደስታ እንገናኛለን ብያስባለኝ ግን ቀረ ማስተላለፍ ይፈልጋለሁ ምናልባት ሶሻል ሚዲያ ላይ ከወጣሽ ቲቪ ላይ ከወጣሽ በኋላ ብዙ ሚስአንደርስቲንግ ይፈጠራል ለብዙ ተመልካቾች እና ምናልባት እሱ ማጥራት የምትፈልጉ ነገር ካለ ብዙ ውስጥሽ አብዛኛው አብዛኛው አሁን ያለው ኦዲየንስ እየመሰለው ያለው በችግር ያደግኩኝ የገንዘብ እጦት ኖሮ ገቱምኛ የለመድ ነው ሚዲያ ላይ ሴቶች ተቸገርን ብለው ሲወጡ ኢዘር ተደፍረው ነው በድህነት አድጋ ወላጆቻቸው ሞቶባቸው ምናምን እንደሱ እስከማቀው እንግዲህ እናቴም አባቴም አሉ በህይወት እስከማቀው የአባቴ እርግጠኛ የገንዘብ ችግር ኖሮብኝ ያቅ እኔ ያልኩት ያለመስማማት ችግር አለ ፊዚካል አቢዩስ አለ እንዲሁም ሜንታል አቢውስ አለ በቃ እንደዛ ነው ከዛ ውጭ ደግሞ ይሄ እሱ አይፈልግ እንደ አሉ በጣም ብዙ ኮመንቶች እኔ ሄድ ምንም አይመስለኝም ከዚህ በፊትም ቲክቶክ ሰው እንዳመጣለት ነው የሚናገረው ምንም አይመስልሽም አይለጠፍብሽ ምንም አይልሽ አሁን ብበሽ ነው ብዙ ነገር ይናገራል ሰው በጣም ብዙ ነገር ማለት ነው አባት ሻ አርፈሽ ኑሪ እናት እናት ናት ይሄ በጣም ትልቅ ሚስኮንሰፕሽን ነው ኢትዮጵያ ላይ ያለ እንዳልኩች ነው ቅድም ቅጣት ሌላ ነው ድብዳባ እና አቢዩስ ደግሞ ሌላ ነው እናቴም ትሁን አባቴም ይሁን እህቴም ትሁን ወንድሜም ይሁን አቢዩስ ከሆነ ልክ አደለም ምክንያቱም ተሳስቶ አቢስ የሚያደረግች ሰው የለማ ተሳስቼ የሆነ ነገር እስኪሰበር ወይ እስክትጎጅ ድረስ መታሻሉ እንደዚህ ብሎ ነገር የለም ተሳስቼ ጭንቅላቶች ላይ ጠባሳ ትተው የሚሄዱ ነገሮች እናገርሻሉ አልናገርሽም አቢስ ደግሞ ቢስ እናትሽ ናት ተያዝ ኖ መባል የለበት እናት እኮ እንደእናት አክት ማድረግ አለባት የመጀመሪያኛ ኤግዛምፕል ሴት የምታደርግልን ማናት በተለይ ሴት ስለሆነን እኛ እናታችን ናት ብዙ ነገር እንደናትሻ አደለ መሆና ብዙ ነገር አኳሃ ንሻ ነው እኔ ግን አሁን እናቴ ሊሆን ካልኩኝ ትክክለኛ እንትን አይኖረኝም እሷ በእኔ ላይ ነገር ልጆቼ ላይ ደግመዋሉ ነገ ማለት ነው አቢዩስ ምናምን ልክ አይደለም እናትም ብትሆን ልክ ያላረገችው ነገር ካለ መወራት አለበት ብዙ ሰውም ደግሞ በሄድ ኮሜንቶቹን ልክ ደግሞ ብዙ ሰው ይሄ ነገር እኛም ቤት አለ ግን ሀበሻ ኮሚኒቲ ላይ መተሽ እናቴ እንደዚህ አድርጋኝ ምናምን ካልሽ ቀጩ እናት ትመታሻለች እናት እንዴት ታደረጋለች መባል የለበት ፕላስ ደግሞ አባትሽን የደበቀችበት የራሷ ምክንያት አላት አርፈሽ እንትን በይ የምን አባት እንፈልጋለው ነው ምናምን እእናትና አባት ሲጣሉ እናትና አባት መካከል ነው ማለቅ ያለበት ይለያዩም ይፋቱም ይቅር ተባብለን እንቀጥላለን ብለውም ያስቡ እነሱ መሀል ነው መቅረት ያለበት በእናትና አባባት መሀል በተፈጠነ ነገር ልጅ መቀጣት የለበት ገባሻ ልጅ እንደ መቀጣጫ ተብሎ መወለድ የለበት ምክንያቱም ያ ልጅ እኮ የራሱ ስሜት ይኖረዋል አሁን እኔ እንደ መቀጣጫ ነው የተወለድኩት ግን አንዳንድ እናቴ ማናት አባቴ ማን ነው ምናምን ማወቅ ፈልጋሉ ገባሻ ሰውነን መቀጣጫ መሆንን ምንም ሆንን ሰውነን ስንጠይቅ መልስ ማግኘት እንፈልጋለን እንደ ማንኛውም ልጅ ማለት ነው ስለዛ እነዚህ ሚስኮንሰፕሽኖች በጣም መቅረት አለባቸው እናትም አባትም ሆነ አሳደጋሻለች እንደዚህ ነው ወይ ውለት የምትመልሹ ምናምን ይህ ከውለታ ጋር የሚያገናኘው ነገር የለም ከባሻው ይ ከሁለት ጋር የሚያገናኘው ነገር የለም ተበድዬ ነው እንደዚህ እና እንደዚህ ያደገች እና እንደዚ ያደገች ለማለትም ደግሞ አደለም ካሜራ ላይ የሚቀረብኩት ከመጀመሪያው አባቴን የፈለግኩ ሚለውን ነገር ለማውጣት ነው ከዛ ውጪ ስለ እንደዚህ አወረኝ አላወረኝ ምንም ማንም የሚጨምርልኝ ነገር የለም የተናገረችው ነገር ከጭንቅላት ሬዝ ያደረጉታል አረጉት አቢሱን ይመልሱታል አይመልሱትም ስለዛ ፖንት ለስ ነው ዋና ሀሳቢ እኔ አባቴን የፈለጉኝ ነው አባ የሚያቅ ካለ ምክንያቱም ስላልሆነ ማለት ሜሱ ነው ምናልባት ሰው ካለን እንዴት ይችላል ሀያ ሰላሳ ላይ ያለው የዩቲብ ቻነል ላይ ኢንስታግራም አለ ቴሌግራም አለ የእኛ ቲቪ ላይ ኢንስተግራም እና ቴሌግራም አካውንቴ ኮመንት ሰክሽን ላይ ለማስቀመጥ ሞክራለ ስለዚ በሱ ብታዋሩኝ ታገኙኛላችሁ መልካም አባትሽን አግኝተሽ ድጋሚ ስቱዲዮ እንገናኛለን ብለን እናስባለን ዋናው ግን ከአንቺ ህይወት ወጣቶች ምን መማር አለባቸው ምክንያቱም በአንቺ አይነት ችግር ውስጥ እያለፉ ያሉ በጣም እልፍ ሰዎች አሉ ይሄ ነገር እውነት ችግር ነው እንዲህ ብለው የሚያስቡ አንዳንዴ እውነትና ቴናት እውነት አባቴ ነው የምርግን የሚተሰቦች ናቸው ብለን የምናስብባቸው የምንጠይቅባቸው ጊዜዎቶች አሉ አንቺ ጠንካራ ሆነሽ ከእናትሽ ጋር ለማውራት ሞክረሽ ሳይሆን ልጅ ሲቀር ቤተሰቦች ለማግኘት ሞክረሽ አልሆን ሲልች ደግሞ ወደ ሚዲያው መተሽ ከህዝብም ምናልባት አባትሽንም በማግኘት ይሄ ችግሬ ይፈታል ብለሽ ታስቢያለሽ ለወጣቱ ማለት ትተላለፍ ማለት የምትፈልግ መልክት ካለ ምክንያቱም በእንደዚህ አይነት ህይወት ውስጥ እያለፉ ላሉ ወጣቶች ማለት ነው ያው በዛ ሰዓት እኔ አንደኛም ያለወረበት ምክንያት በዋንነት ያው እንዲም እያደረገችኝ እናቴ ናት በጣም ነው መወዳት ስለዛ ስለእሷ መጥፎ ማውራትም አልፈለግኩም ነበር አንድ ሁለተኛው ግን እናቴ እንዲያደረገችኝ ብለሽ ብታወሪ አሁን የነገርኩሽ ኮመንቴ ላይ ያሉት ሪስፖንሶች እናት አደለች የፈለገችው የምታደረግ ወይም ደግሞ ጭራሽ ሲንግልናት ሆና ነው እንደዚህ ትምታያስ ስላለ ብናገርም ማንም ሲሪስ ላይ እሱ እሱ ቢቀር ሰው እንደዚህ አይነት አቢስ አለ ቤቴ ብሎ ሲያወራላችሁ በቻላችሁት አቅም በገንዘብ መርዳት ከዛ ሲዌሽን ያንን ሰው ማውጣት ባትች እንኳን እንዴት ነው በንግግር በምክር በቃላት እዛን ሰው ጭንቅላት ማስተካከል ይሄ የሚያልፋል ማያልፍ ነገር የለም እኔ ማያልፍን ብዬ ነበረ ያው አሁን እንደምንም ወጥቻለሁ ከእሷ ቤት ከሷ ስር ወጥቻለሁ አሁን ለጊዜው ጓደኛ ጋ ያለት እና እንደዛ ነው ማያልፍ ነገር የለም ትግስት እናጥቅ ለሚያልፍ ነገር ማያልፍ ጠባሳ ትቶ የሚያልፍ ነገር ባናረግ ጥሩ ነው ለምሳሌ ራስን ለመጉዳት መሞከር ትተርፍ ያለች ደግሞ ብዙ ጊዜ ሞክሮች ነበረ ሶስት ጊዜ ተረፍኩኝ ግን አንጀቴ እና ጨጓሬ ስስፔስ አሉ። ምንም ነገር ያታምመኛል በትንሹ ምንም ነገር ረሃብ አልችልም ባለኝ በሽታ ላይ ሌላ በሽታ ማለት ነው አያስፈልግም ለሚያልፍ ነገር ትንሽ ትግስት ባረግ ኖሮ ከፈጣሪ ጋር መቅረብ ጥሩ ነው በእንደዚህ በእንደዚህ ሰዓት እና ለሚያልፍ ነገር የሚያስቆጨንን ነገር አንስራ ሁሉም ያልፋል ያለን ትንሽ ትግስት ትንሽ እንረጋጋ በጣም አመሰግናለሁ እንግዲህ ስለሆች በድጋሚ አባችን እንደምታገኙ ተስፋ አደርጋለን በጣም አመሰግናለሁ የእኛ ቲቪ አድማጭ ተመልካቾቻችን እንግዲህ ከሰሊና ጋ የነበረን ቆይታ ይህንን ይመስል ነበረ ከህይወት ገልጿ አንዱን ክፍል መዛ ለእናንተ ለውድ ተመልካቾቻችን ያስተምራል ብላ ያሰበችውን አጋርታችኋለች ሁለተኛው ደግሞ አባቴን በጣም እንፈልጋለሁኝ እና አባቴን የምታውቁ ሰዎች እባካችሁ አውሩኝ ብላለች ምንም አይነት መረጃ የላትም ፎቶዎች የሏትም ኢቨን የአባቷን ስም አታቀውም በደበነብስ ነው እየፈለገች እና የቲክቶክ ቻናሏ ላይ በመግባት የእናቷን ፎቶ በማየት ከእናቷ ጋር ግንኙነት የነበራቸውን ሰዎች የምታውቁ ሰዎች የምትጠረጥሩ ከሆነ ኢንስታግራሟን ወይም ቴሌግራሟን በተጨማሪም የእኛ ቲቪ ስልክ ቁጥር ላይ ብትደውሉ ቀጥታ እሷ ማግኘት ትችላላችሁ ኮሜንት ሴክሽናችሁ ላይም ሀሳባችሁን ጥቆማችሁ ብታስቀምጡ እሷም ታየዋለች የኛ ቲቪ ጋዜጠኞችም የስራ ባልደረቦቻችን ስለሚያዩት የእሷን አባት ለማግኘት ይረዳራል እና እያንዳንዱን ነገር ኮሜንት ሴክሽን ላይ ብታሳውቁን በድጋሚ በስር በምታዩ ስልክ ቁጥር ብታሳውቁን ይደርሰናል እየተከታተላችሁን ስለነበረ እጅግ በጣም እናመሰግናለን ቸርቆይታ ቆይታ